ወደ ምድራችን ወደዚህ ወደ ምድር ወደምትባለው ዩኒቨርስ አሁን ዳለለበት ወደ ተለያየ ሀገሮች እየተዛመተ ያለው የኮቪድ-19 መቅሰፍት ወይም ወረርሽኝ በምን ያህል ፍጥነት እየተስፋፋ እንደሆነ ሁላችሁም የምታቆጡ ወይም ሁላችሁም የምታዩት እንደሆነ እምነቴ ነው። ይሄ በሽታ ከመስፋፋቱ ባሻገር ብዙ ኢኮኖሚያችንን ወር ደግሞ የዓለምን ኢኮኖሚ ያወረደ ጠቢባንን ሀያላንን ያስጨነቀ በመድራችን ላይ የትኛውንም ጠቢብ ወይም ደግሞ የትኛውንም ሀያል በዶክትሬት ወይም ደግሞ በሕክምና ሳይንስ ላይ ድርሰናል የሚሉትን ሰዎች ሁሉ ያናወጠ ያለ ወረርሽኝ እንደሆነ ታውቃላችሁ። ሁላችሁም እንደምታውቁት ምንም አይነት የመዳኛ ወይም ደግሞ የመፈወሻ መድኃኒት እንዳልተገኘለትም በዚህ ጊዜ የሰማችሁ ይመስለኛል። ከዚህ የተነሳ ዓለማችን ኢኮኖሚዋ እየወረደ ወይም ደግሞ የዓለም ኢኮኖሚን እያናጋ እንዲሁም ደግሞ የተለያዩ ትራንስፖርቶች እየቆሙ ከሀገር ወደ ሀገር መሄድ የማይቻልበት መንቀሳቀስ የማይቻልበት ትልቅ ውጥረት ውስጥ የገባችበት ጊዜ ነው። በዚህ ጊዜ ሁላችንም እንደምናውቀው እግዚአብሔር አምላክ በዚህ ጉዳይ ላይ የሚሰራውን ነገር ማየት ወይም ደግሞ እግዚአብሔር በቃሉ ምን እንደሚል ወይም ደግሞ ሰማይ ምን እንደሚነግረን ለማወቅ እንደምትጓጉ አስባለሁ። አንድ ነገር ነግራችኋለሁ። ይሄ ጉዳይ መንፈሳዊ ነው። ሁላችንም በየቤታችን ወደ እግዚአብሔር የምንጮህበት ወይም ደግሞ የምንጸልይበት። ምክንያቱም ሁለተኛ ዜና ምዕራፍ 7 ቁጥር 14 ላይ በስሜ የተጠራው ሕዝቤ ይላል ወደ እኔ ቢጮሁ ቢለምኑ እኔ ከሰማይ ሆኜ ሰማል እነሱን እፈውሳለሁ ምድራቸውን እፈውሳለሁ የሚል ሐሳብ የሚናገር የመጽሐፍ እውነት አለ። ስለዚህ መፍትሄው ምንም አይደለም፣ ወደ እግዚአብሔር መጮህ ወይም ደግሞ መጸለይ ነው። እግዚአብሔር አምላክ ይህንን ሁሉ የሚታየውን ነገር እንደሚያቆመው ወር ደግሞ እንደሚያሳልፈን በእግዚአብሔር ቃል የተነገረውን የትንቢት ሐሳብ እንዲሁም ደግሞ በመንፈስ ቅዱስ ኃይል እግዚአብሔር አምላክ ለልባችን የተናገረውን ነገር እንዲህ ብዬ መናገር ወዳለሁ። ስለዚህ ሁላችንም እጅ ለእጅ ተያይዘን በየቤታችን ወደ እግዚአብሔር የምንጮህበት እግዚአብሔር ስሙ የተባረከ ይሁን ልዩ የጸሎት ጊዜ የምናደርግበት የምንጾምበት ትንቢታዊ አዋጆችን የምናውጅበት ልዩ ጊዜ ነው። በዚህ ጊዜ ሁላችሁም እንደምታውቁት በጠቅላይ ሚኒስትራችን በርከት ያሉ ሰዎች አንድ ቦታ ሊሆኑ እንደማይገባ የበሽታው እንቅስቃሴ የሚጨምረው ወይም ደግሞ መስፋፋቱ ወይም ደግሞ ብዙ ሰዎች በዚህ በኮቪድ-19 ቪክቲም የሚሆኑበት መንገድ መሰባሰብ፣ መገናኘት፣ መጨባበጥና እንዲሁም ደግሞ በትንፋሽ የሚደረጉ ንክኪ ወር ደግሞ ግንኙነቶች እንደሆኑ ትልቅ ነገር እንደተናገሩ ሁላችንም እናውቃለን። ከእምነት ተቋማት አንጻር ሁላችሁም እንደምታውቁት ኢትዮጵያውያን አብዛኛው አማኝ ነው። አማኝ ከመሆኑ ጋር ተያይዞ የእምነት የአምልኮ ስርዓቱና ልምምዱ ለዚህ በሽታ በከፍተኛ ደረጃ የሚያጋልጥ ነው። የሃይማኖት ተቋማት ከዛሬ ጀምሮ ሁሉም እርምጃ እንደሚወስዱና በራሳቸው መንገድ መግለጫ እንዲሰጡ መንግስት ጥሪ አስተላልፏል። ይህን በማድረግ የተከታዮቻቸውን ህይወት መታደግ እንዲችሉ ሀገር ላይ ያንዣበበውንም አደጋ ከመንግስት ጋር በመሆን መታደግ እንዲችሉ ጥሪ ቀርቦላቸዋል። ምላሻቸውን በጋራ የምንሰማ ይሆናል። ስለዚህ መጽሐፍ ቅዱስ ሲናገር ለመንግስታት ለባለስልጣኖች እንድንገዛ የእግዚአብሔር ቃልም ይናገራልና፣ ስለዚህ በዚህ ጉዳይ ላይ ሁላችሁም በትዕግስት በየቤታችሁ እየጸለያችሁ ለጊዜው እስከሚቀጥለው መጋቢት 20 እና 22 ድረስ ፕሮግራማችንን በይፋ እንደዚህ የምናደርገው የጸሎት ወይም ደግሞ መንፈስ ቅዱስ ሙቭመንት ወይም ደግሞ የፎስ ጊዜ አይኖርንም። ስለዚህ ሁላችሁም በቤታችሁ እየጸለያችሁ በኦንላይን ላይ ወይም ደግሞ በቴሌቪዥን ስርጭታችን የሚደረገውን የስብከት አገልግሎት እያያችሁ በእምነት እየቆማችሁ በየቤታችሁ እንድትጸልዩ፣ ነገር ግን የፊታችን መጋቢት 20 እና እሁድ ቀን እንዲሁም ደግሞ መጋቢት 22 እስካሁን የምናደርጋቸው ፕሮግራሞች ወደዛ መተላለፋቸውን ለሁላችሁም ለመንገር ነው። ፕሮግራሞቻችን ታጥፈው መጋቢት 20 እና መጋቢት 22 ላይ በይፋ ይከፈታሉ። ይህንም ደግሞ በቴሌቪዥን መስኮቶቻችን ለእያንዳንዳችሁ የምናስታውቅ ይሆናል። እስከዛ ድረስ ግን በየቤታችሁ እንድትጸልዩ በእግዚአብሔር ፊት እግዚአብሔርን ፊት እንድትፈልጉ፣ ምክንያቱም ይሄ ከእምነት አንጻር እንዲሁም ደግሞ ከጥንቃቄ አንጻር ወይም ደግሞ በፍጥረት አስተሳሰብና በመንፈስ አስተሳሰብ የተለያዩ ጥግ ቢኖራቸውም እግዚአብሔር አምላክ ያለንን ነገር እናውቃለን። እግዚአብሔር አምላክ ይህንን ጉዳይ ለመልካም ያደርገዋል። ምድራችንን ህዝባችንን እግዚአብሔር ይጠብቃል። ነገር ግን ለዚህ ሁሉ አሁን ለምናያቸው ትልልቅ መቅሰፍት ወይም ደግሞ ክፋቶች እንደ ቤተ ክርስቲያን የእግዚአብሔርን ሰዎች ወር ደግሞ ባለስልጣኖች ለምድራችን የተሰጡትን ሰዎች መቀበል ወይም ደግሞ መስማት ስለሚኖርብን አሁን ያሉን ፕሮግራሞቻችንን ለጊዜው አቁመናል ወይም ሰርዘናል። ስለዚህ የፊታችን መጋቢት 20 እና መጋቢት 22 በይፋ በዚች ቤተ ክርስቲያን ውስጥ የሚኖረን አገልግሎት መታችሁ እንድትካፈሉ ይሁን። ለጊዜው ግን በየቤታችሁ እንድትጸልዩ ለማሳሰብ ነው። እግዚአብሔር አምላክ ይባርካችሁ። ጌታ ኢየሱስ ይባርካችሁ። ተባረኩ።